سألك بريوت سالمو أنيم سألشم بمايت نبى مسالم الدسة تعلو إلى البكاء لك كسان لجون ناتون سيئ تبقى ثورو روك فوستم دمير نانو هات النات تبلا بكراني وتسد أشم بمهونا بفتصم دستانو هنا مرحى قبر من نادر جو سكهون هنا برو سدستو جبايات بتأمي مجرمون برو مقدين يجعل ما هو زمن مالك يا ملك تدرجا يتسد أشم نات أشم كتستنجل ماريا سوات تنيو جباي بجنة زكي تر أسرازتين جورجيس كأنو زت أي ساعة جمرو بدمك هنيتا يكيدنا هلا تشوهن منو قدي نو ولا ننتظر شو هلن دنقل ماريا من النودس نذكر بتأم تاريخاوي إلتنا نا يوم ما جركو كالان رزقتو بعلو يكبرنا بركونا جزيبو هالانو ناي هنا جر يكرتبلو يكررو بعلتنا ناقنينيا أرثوذكس أيان جن بك بنام سجنات سلم منطقة سموا مار مار سلم ميلن الناس مزرية من تافيانة تافج أبى بيا بتنش لكبر سألك دينقلت سجن نفسي لسألش كبر سونة تتسجد على تشل علىنا كدوسات سلات بتأم كبر على تشوب مهونو بزيملكو يمجمع يوم راح جبر كناونال كذا بمقتل يما تاچن أفتاني ترديت ما بيتاچن أفتاني ترديت تبالا لش نجستي تو بق أني تك أمال لش لا كاوي بهونم بدعم بزو تاريخ بتشكمو بجنة تزكي كدوس كيورجيس بيتا كريستيان هي مدربو جيك ليو يا درغوال انجديش مأمنان بتعام بسم آب وولد ومنفس كدوس أحد واملاك آمين سلام تيناستلين يا مقابي حديث دكتور روداستاد دسا منفساوي ميديا تكتاتاوش سامون انگریخ که مجبوری هاتیس دکتر روداسکا بزو من فسایت مرتوش بازی میلیایی کسما چون دهونه تصفان ندارگلن زاریگن لیت وال مرها قبر انگریخ بازی باستیو تگین تنال نان تنگریخ کنیاگه هونا چو من دنو لیتیالو مرها قبری میلون اندت کتاتلو گاب زالو دکتر مجبوری هاتیس روداستا دسا امکانو ده استیو اچن بسلام بات امکان سلام کوچی ممبر مسفن گدی زهری دواند تعلق یه مسیره چالد می‌وی تاچنن به میملکتن گدی بزود صفحال بزود تنگر حال دو به بزود گوبه ورچ به تام جبی می‌مسد تو تن تنورچ ست ست تام ست رایتن حال دم موه تکتاتای نگیل لس دست گزی به تکتاتای به هاگر آچن به تام تعلق یه می‌وی تاچن گوبه ورچ سیکه رو بذن بره آهن سواد تنیا گوبه ای نمودو کتر لایف از زم کتر لایف مت حال نندوه گواهیت نمی که دو مت اریاس من تبلو اتفاقات. بد آما مسکنالو سامای نام ریم میوسنو نام لکزت انجور کام مسکن به مهیت آنایت شکمچ کیرویل ناسورافیل به فرهات ناب برآد هنوز زفانون یتن کتکاتو یمی شکمتن سامای ملکوتن به سجاب کندوی تاک افش به جربوی از زلچ مجبیه لمات فتاری فترات یتانی رنگل ناتو توچانی مجبچ به جگو من نودات نصیت کدستی هنر چی مبیتاشی کدست کدوسان یرنگل ماریم انگری گوبایوان سکاونسن نادر گباهگر بیت سدستانی گیزه آن دم سباتنیا گیزه تراس رازت این هولتش اسراس دست آمته مهرت بگن نت هزکیه کدوسیور گیس بیتا کریستیان گوای استریو به میلرز بدم مکمل کوی ولی مازجاجت مرها گبرچنن جمران علمالتنو انگریز من استریونو دمی تاوق او یک بر باله بیت که تاچن گوساتچن هیو تاچن برهان آچن یسوس کرستوس به ادای هانس به میوردانوس یت امک ابتن بگلز یت ملالس و انجلن ماستمارون تامرات مارگون بیتکستیان آچن یم تاسب بات سامنتنو زمان استریونو یلوکونو جگمون دمی تاوق او های اند ناتاچن کدست کدوسان دنگر ماریم کزی حالا میتله یه چبهت کزی حالا میتله است تلدمو کدوسان هواریت کالو بته تسبس سبوبت اصلاست اینچ امروز که های درس تسبس بو تکاتو بکبر تسناب توات مبیتاچنم کزی حالا میتله یه چبهت به منو گوای استریو به میل ارز بگن ناتاچیک کدوس گورگیس بیتا کریستیان سبات تنهون نه یا تلاق اون گوای لمازگاجت یا از کدست اچن اینچ ارسانه بعد ام دستیل این گدیش همه چیم یندگنا هیچ وایل که هر بیم چالو بعد ام دستنیوش نه دمو تاریکاوی بخونم بعد ام
ብዙ ታሪክ በተሸከመው በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ይሄ መደረጉ እጅግ ልዩ ያደርገዋል። እንግዲህ ምእመናን በጣም በስፋት መጥተው ግቢውን እንደሚሞሉት እንደሚያጠቡት እናታችን የጸና ነው። እንደው ወደ መርሃ ግብሩ ይዘት ልምጣስኪ። እስከዛሬ ስድስት መርሃ ግብሮች ሲካሄዱ እንግዲህ ያው አብዛኛዎቹን አብረን ነበርንና እጅግ ደማቅ የእግዚአብሔር ረድኤት የድንግል ማርያም አማላጅነት የታየባቸው ብዙ ሰዎች የተፈወሱባቸው እጅግ የሚገርሙ ነበሩ። እነዛ ያየናቸው ጉባኤዎች እንግዲህ ያየነውን የሰማነውን አይተን እንመሰክራለን እንደተባለ በተለያየ ሚዲያኛም የዚህ ጉባኤ በረከትን እየመሰከርን ነው ያለነው። እስካሁን አላቆምንም። ያሁኑ መርሃ ግብር እንዴት ነው? እንደው መርሃ ግብሩ በምን በምን አይነት መልክ ተዘጋጀ? እንግዲህ ጉባኤ አስተርዮ የሚል ርዕስ ነው የሰጠነው። ያው የመገለጥ ጉባኤ ለማለት ነው። እስካሁን ድረስ እንግዲህ ክብረ ቅድስት ድንግልን በስፋት ዘክረናል። በሌሎቹ ጉባኤያት እንደሚመለከተው የከበረ ስዕሏን ይዘን እየዘመርን ያሸበሸብን በጣም በታላቅ ድምቀት ነው ስድስቱ ጉባኤያት የተካሄዱት። አሁንም በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን የምናደርገውን የመርሃ ግብሩን ይዘት በአጭሩ ለመግለጽ ሞክራለሁ። እንግዲህ ከበር ጀምሮ ረጅም ጣፍ ተነጥፎ አበባ ይጎዘጎዝበታል ይላል እመቤታችን ስዕል ከቅዱስ ጊዮርጊስ ስዕል ጋር የሚያልፉበት ማለት ነው። ይህን እንግዲህ አባ ጽጌ ድንግል ምን ይላል በማህሌተ ጽጌው ላይ? እንዘ ትነጽፍ ዘርቤታተ ወትነሰንስ መጽሬየ፣ ምንጣፍ እያነጠፈች አበባ እየበተነች ለክብረ ስዕልኪ ድንግል ትሰግድ ነፍሴ፣ ለስዕልሽ ክብር ሰውነቴ ትሰግዳለች ይላል። እና ቅዱሳት ስዕላት በጣም ክብር ያላቸው በመሆኑ በዚህ መልኩ የመጀመሪያው መርሃ ግብር ይከናወናል። ከዛ በመቀጠል የእናታችን አፍጣኒተ ረድኤት እመቤታችን አፍጣኒተ ረድኤት ትባላለች። ንግስቲቱ በቀኝ ትቆማለች ይላል ዳዊት። እንግዲህ በቀኝ በግራ ቁመት ማለት ምንድን ነው ሲባል ቀኝ ፈጣን እንደሆነ ምልጃዋ በጣም ፈጣን ስለሆነ ነው። ቀኝ ብርቱ እንደሆነ እመቤታችን ምልጃ የበረታ ነው። ስለዚህ እመቤታችን አፍጣኒተ ረድኤት ትባላለች። ቅዱስ ጊዮርጊስም ፍጡነ ረድኤት እንለዋለን እና ቦታውም የቅዱስ ጊዮርጊስ በመሆኑ የእናታችን የቅድስተ ቅዱሳን የድንግል ማርያም ስዕል ምስለ ፍቁር ወልዳ ከታላቁ ሰማያት ከቅዱስ ጊዮርጊስ ስዕል ጋር ታጅቦ ያው ይገባል ማለት ነው። እንግዲህ ቅዱስ ጊዮርጊስ ደብረ ምጥማቅ ላይ እመቤታችን ስትገለጥ ፈጥኖ የሚመጣ ሰማያት ነው የምናውቀው ነው። እንግዲህ ታምሯን ስናነብ በነጭ ፈረስ ይመጣ ነበር ይላል በአካለ ነፍስና እመቤታችንም ትባርከውና ያልፋል። ቀጥለው ሌሎች ሰማያታት ይመጣሉ። እንግዲህ የቅዱስ ጊዮርጊስ ስዕልና የእመቤታችን ስዕል አይለያዩም እንደሚታወቀው። ለምሳሌ ማህሌተ ጽጌ በምንቆምበት ሰዓት እንዘ ተሐቅፍዮ ለሕፃንኪ ስንል የእናታችን የቅድስተ ቅዱሳን የድንግል ማርያም ስል በብዙ አበባዎች ታጅቦ ከመቅደስ ይወጣል። በመቀጠል ደግሞ ክበበ ጌራ ወርቅ ጽሩይ ምንቆ ባህሪ ዘይሃቱ ዘተጽፈ ብኪ ትእምርተ ስሞ ተስካረ ሞቱ አክለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ በሚባልበት ጊዜ በታላቅ የአበባ አክሊል ማርያም የጊዮርጊስ የመንግስቱ ቀጸላ ይሆንሽ እየተባለ እየተዘመረ የቅዱስ ጊዮርጊስ ስዕል እንደሚወጣ አሁንም ቦታው የቅዱስ ጊዮርጊስ በመሆኑ የእመቤታችን የተለየች ስዕል የቅዱስ ጊዮርጊስም በታላቅ ድምቀት ይገባል ማለት ነው። ከዛ በኋላ እንግዲህ እመቤታችን 3 አመት በቤተ መቅደስ በመኖሯ በመቆየቷ ምክንያት በ3 አባቶች ማይጠንት እንደገና ደግሞ ቅዱስ ገብርኤል በውሃ ዳር በቤት ዮሴፍ በቤተ መቅደስ 3 ጊዜ እንዳበሰራት ደግሞ ዲያቆናቱ 3 የመጾር መስቀል ይዘው ከዲያቆናቱ ፊት ደግሞ በንጽሐ ስጋ በንጽሐ ነፍስ በንጽሐ ልቡና ንጽሕት በመሆኗ የንጽህናው አዋጅ የሚታወጅበት ነጋሪት እየተጎሰመ እንደገና ገና ትውልደ ሴም ትውልደ ካም ትውልደ ያፌት ንዕድ ነሽ ክብርት ነሽ ብለው ንጽህናዋን የሚመሰክሩ ናቸው። እሷም እነሆ ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል ብላለች እና በዛ አምሳል 3 መለከት ይነፋል። ቤተ መቅደስ በኖረችበት እንግዲህ 12 ዓመት ልክ ደግሞ 12 መነኮሳያት እናቶች ማህቶት እያበሩ ወይም ጧፍ እያበሩ ስዕሏን ያጅቧታል። ከነርሱ ቀጥለው ደግሞ ንጽህናዋን በጻፉ ባስተማሩ ቀደምት ሊቃውንት አምሳል ካህናት ወይም ሊቃውንት ይከተሏታል። ቅዱስ ያሬድ ሊቃውንት ይጽፉ በቀለም ወርቅ ውዳሴኪ ይላል። ሊቃውንት አባቶች በወርቅ ቀለም ምስጋናሽን ይጽፋሉ እስከ ዳግም ምጽአቱ ለበኩርኪ፣ ተቀዳሚ ተከታይ የሌለው ልጅስ እስኪመጣ ድረስ እንዳለ ሊቃውንቱ አምመው ጠምጥመው ይከተሏታል ማለት ነው። ከነርሱ በመቀጠል ደግሞ
ደግሞ በትውልድ ዘይ ተረፈ አምሳል የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን የሰንበት ትምህርት ቤት ተማሪዎች አጅበው ከነሱ በመቀጠል ደግሞ የምስራቀ ጸሐይ ቀበና መድኃኔዓለም ቤተክርስቲያን የሰንበት ትምህርት ቤት አጅበው በታላቅ ድምቀት የመቤታችንን ስዕል የቅዱስ ጊዮርጊስን ስዕል ዑደት ካደረግን በኋላ መርሃ ግብሩ እንግዲህ በዝማሬ በትምህርተ ወንጌል ያው ይጠናቀቃል ማለት ነው። በዚሁ አጋጣሚ ደግሞ እንግዲህ ከቅዱሳት ስዕላት አንዱ በረከት ደግሞ ከስዕላት ላይ ወዝ መፍሰስ ነው። ለዚህ ነው ቤተክርስቲያናችን ሰላም ለስዕልኪ ሀፈ መህየዌ በጼዴንያ ወግብጽ ዛውሃዘት በኢህሳዌ ያለም አበል በጼዴንያ ጼዴንያውን ሳይዴንያ ሲሪያ ያለች ቤተክርስቲያን የመቤታችን ናት እና በግብጽ ፈዋሽ ወዝን ላወረደ ስዕል ሰላምታ ይገባል ብሎ ታላቁ ሊቅ አመስግኗታል። ስለዚህ ከስዕላት ውስጥ እንደዚህ አይነት በረከት መባረክ መውጣት ደግሞ መባረክ ደግሞ በጣም የተሰጠ ጸጋ ለኦርቶዶክሳዊት ቤተክርስቲያን በመሆኑ ፖርት ሳይድ አንተም ነበርክ እኔም በአይኔ አይቻለሁ ተመልካቾቻችን በስክሪኑ ላይ እየተመለከቱት ይገኛሉ። እንግዲህ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ስዕል ላይ በዚህ መልኩ የከበረ ወዝ ነው። ወዝ ሀፍ ነው የሚባለው ይጠራቀማል ያው አይተውሃል ጠብ ጠብ ይላል ማዓዛው እጅግ የተለየ ነው። እሱን እንግዲህ ፖርት ሳይድ ቤተክርስቲያን ያሉት ሊቀ ጳጳስ በወይዘሮ አመለ በኩል የቀርሜሎስ አስጎብኝ ድርጅት በግብጽ በሄደሽ ጊዜ በርከት አድርገው ልከውልናል ለዚህ ጉባኤ። እስካሁን በተደረጉት ጉባኤ በእውነት ሳናመሰግን አናልፍም ወይዘሮ አመለን በተለይ ደግሞ የፖርት ሳይድን ሊቀ ጳጳስና ይህን ጉባኤ ካዩ በኋላ እጅግ በመደሰት ነው እየላኩልን ያለው። አሁንም በቂ በሚባል ደረጃ ልከውልናል። እንግዲህ እግዚአብሔር ቢፈቅድ እግዚአብሔር ቢወድ ለመጡት ምእመናን ብዙ ህሙማን የተፈወሱበት ነው ብዙ በረከት የተገኘበት በመሆኑ በነጻ ለመጡ ምእመናን ሁሉ ይሰጣል። ምስክርነቱ በጣም ሰፊ ነው። ከካንሰር የዳኑ ብዙዎች አሉ። እግዚአብሔር በሚያቀው ያው እግዚአብሔር ምስክራችን ነው። ለዚህ እኔም አንተም ያየነው በአይን ያየነው ነውና የመቤታችን በረከቷን እንቋደሳለን ማለት ነው። ልዩ ልዩ ደግሞ እጅግ የሚያስደስቱ መርሃ ግብሮች በረከት የምናገኝባቸው በእለቱ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ይደረጋል ማለት ነው። ይሄን ይመስላል ባጭሩ መምህር። በእውነት በጣም ልብ መሳጭ ነው የሚያጓጓም ነው። መቼም ለኛ ለኢትዮጵያውያን ድንግል ማርያም ምን ማለት እንደሆነች ኦርቶዶክሳውያን እንዴት እንደሚያዋት ግልጽ ነውና እናታችንን የህይወት እናትን የፍቅር እናትን የእውነት እናትን በዚህ መልኩ ማክበር ማወደስ መዘከር ራሱ አንድ መባረክ ነው። ለሀገር ራሱ እንደው ሰላም ፈውስ ሰጪ ነውና እንግዲህ ኦርቶዶክሳውያን በእለቱ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን እንግዲህ እንደው ንቀል ብለው እንደሚመጡ ነው የምንጠብቀው ከመርሃ ግብሩ መነሻነት ስናይ ማለት ነው። ይህንን ጉባኤም ደግሞ እንግዲህ እግዚአብሔር እየፈቀደ እየባረከ እዚህ ስላደረሰው እሱን እናመሰግናለን። በጣም ብዙ ሰው ደግሞ እንግዲህ እኔም አንተም ምስክር ነን። እኔ አሁን እንደው ስልኬን ብከፍት አብዛኛው ምስክርነት ነው። በዚህ በእመቤታችን ወዝ አማካኝነት ከእጇ በሚፈሰው ብዙ ሰው ከሚገርም ስቃይ ነው ሲወጣ እንግዲህ ሰማ ጆሯችን፣ አንዳንዶቹም በአይናችን አየናቸውና እሱም ራሱ አንድ እንግዲህ ድንግል ማርያም አማላጅነቷ እንዱ ምን ያህል የእውነት እናት እንደሆነች ማሳያ ስለሆነ በጣም አንተንም እግዚአብሔር ይስጥህ። ይሄ ጉባኤ እንግዲህ ደከመኝ ሰለቸኝ ሳይባል እስካሁን ተካሂዷል። እግዚአብሔር አምላክ ደግሞ ለቀኑ አድርሶን ሌላ ተአምር የምናይበት ጉባኤ እንደሚሆን እናምናለን። እንደው ብዙ ጊዜ ግን ያው ውጭ ሀገር ብዙ ትሄዳለህና ካጠናኸውም ጥናት ተነስተህ እንዴት ነው ድንግል ማርያምን ክርስቲያኖች እንዴት ነው የሚያዩዋት? እንዴት ነው የሚያከብሯት? እኛ ሀገር ብቻ ነው ወይ እንዲህ አይነት ነገር ያለው? ነው ወይስ ከእኛ ሀገር በተሻለ በውጭም ሀገር ደግሞ ትከበራለች፣ ትዘከራለች? እንደው እሱን እስኪ አንዳንድ መረጃዎች በስክሪንም እያየን አንተ ገለጻ ብታደርግልን። በጣም ስለ ክብረ ቅድስት ድንግል በጣም በጣም በሚደንቅ መልኩ በመላው ዓለም ኦርቶዶክሳውያን ያስቧታል። እነሆ ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል ነው ያለችው። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመነ ትውልድ ሁሉ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት አይውልም እና በእጅጉ በሚገርም መልኩ በተለያዩ አብያተ ክርስቲያናት ላይ ክብሯን ሲመሰከር ስታይ
እንባ ነው የሚፈሰው። መቤታችን እንግዲህ ጥንታ የነበሩ አባቶቻችን ለምሳሌ መልካስ እልጽፈው ሰግዶም አይደሉ ለስዕልኪ ስግደት ጅመንሻ ይገባ ስግደት ምናቀው ነው ጅመንሻ ስዕሏን ባበባ አስጊጠው ማይቶት አብርተው እንደና አባጽጌ ድንግል ደግሞ ዘትነጽፍ ዘርቤታተ ወትነሰንስ መጽርየ ጽጌ ረዳ ቆርጠው የበተኑ እንደሚያከብሩት ተጽፏልና አሁን እንግዲህ ስክሪው ላይ ምናየው የተለያየ ዓለማት ላይ የሚከበረው ክብሯ ነው በአውሮፓ ይከበራል በብሔራዊ በዓል ደረጃ ለምሳሌ እርገቷ ከ16 በላይ ሀገራት ስራ ዘክተው በብሔራዊ በዓልነት ያከብሯታል ያውኛ የምቤታችን በእውነት ካሌንደር የምንዘጋው ባለልንም ልደቷን የሚያከብሩአሉ እርገቷን የሚያከብሩአሉ ለምሳሌ ፈረንሳይ በተበዛ አብዛኛው አውሮፓ በምቤታችን የርገት ጊዜ ስራ ዝግ ነው ስዕሏን ደግሞ በዚህ መልኩ በመታየው መልኩ እንዶ በጣም የምታየው ነው እንግዲህ ሰረገላውን አስብ እንግዲህ ምቤታችን ያሚናዳብ ሰረገላ ትባላለችና እንዲህ ባለ ክብር በጣም እንግዲህ ተመልካቾቻችን እየተደነቁ ይመስለኛል ለምሳሌ የመብራት አበራሩን ተመልከተው ስዕሏን እንዴት አጅበው እንደሚሄዱ ተመልከት እጅግ በጣም ይገርማል ያስቀናል በእንዲህ ባለ መልኩ ብናደርክ እንደሰት ነበር ለምሳሌ ቅዱስ ደክሲዮስ እመቤታችን በምን መልኩ ላስደስት አይነት እኮ ነው ይሄ እኮ ምታየው እመቤታችን በምን መልኩ ላስደስት እንግዲህ ቅዳሴ የሚቀድስ ካህን እመቤታችን የሚያከብር አይደለም ነው አላ ለልህት ቀደስ እርሱ ራሱ ይከብራል የሰሙት ይከብራሉ እንጂ እሷስ ንዕድ ክብርት ናት በአርያም የምትመሰገን በመላእክት በንጽህናዋ ቅድስናዋ የሚታወጅላት በደቂቀ አዳም የምትመሰገን በተሰጣት ክብር መትሕተ ፈጣሪ ከፈጣሪ በታች መልዕልተ ፍጡራን ናት ብናከብራት የምንከብረው እኛ በመሆናችን ማለት ነውና እንዴ አያምር መምህር እንዴት እንደሚያምር ተመልከት ይሄ ደግሞ መታየው በግብጽ ነው ነሐሴ 16 የርገቷ በዓል ሲከበር እቺ ደግሞ ዋሻው ውስጥ ያለች ስዕል ናት የመቤታችን ዋሻኔም አንተም አይተናታል ቁስቋም ያለችው በሊቀ ጳጳስ ታጅባ በታላቅ ድምቀት በዚህ መልኩ እንደዚህ አድርገው በጣም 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 በሚሊዮን የሚቆጠሩ ህዝቦች ተሰብስበው ያከብሯታል በሌላው ዓለም ግን እንደምታዩ እንደዚህ በስዕሏ ፊት እየዘመሩ ያሸበሸቡ በጣም በርካታ ሰረገላ አዘጋጅተው እንደ ሰረገላ ታሚናዳብ ናትና በዚህ መልኩ እንግዲህ የመቤታችንን በጣም ነው የሚያስደስተው በዚህ ደረጃ እናታችን ስትከብር ማየት እና እንዶ ከኛም ሀገር ውጪ እንዲደምቅ በእውነት በጣም ነው መንፈሳዊ ቅናት ይይዛል እኛም ሀገር እኮ ካላንደር ዘግቶ በዓሏ ይከበር ነበር ከሆነ ጊዜ በኋላ ነው ይሄ ነገር ይቅር ተብሎ የቀረው ማለት ነው እና ግን እኛ ኦርቶዶክሳውያን ግን በቅብና መሰግናት ስለማንጠቅ ስሟ ማር ማር ስለሚለን ድንግል ማርያምን ኑ አመስግኑ ሲባል እኮ በቃ ከዚህ በላይ ምን ደስታ አለ እሷን ከማመስገን መለኮትን ከወለደች እና እንደው በስጋዋም በመንፈሷም በሁሉም ነገር እግዚአብሔር የባረካት የቀደሳት ከሰው ሁሉ የለያት ቅድም አንተ እንዳልከው መጋቢ ከፈጣሪ በታች ከፍጡራን በላይ ሆና የገነነች ንግስታችንን ኑና መስግናት ብሎ ጥሪ መጥራት እኮ ራሱ መባረክ ነው እነት እድለኛ ነን እንደውኛ ራሱ ይሄንን ኑ ድንግል ማርያምን እና መስግን ማለታችንና እኔ እጅግ በጣም ነው ምኮራው በዚህ ጉባኤ እንደ ወደ ኋላ ለመልስህና ስድስቱ ጉባኤያት ምን ይመስሉ ነበር እነዛ እንግዲህ አሁን ሰባተኛው ላይ ነው አሁን የመጣ ነውና እንደው ትንሽ እስኪ በወፍ በረር ብንዳስሳቸው ሊቁ አባ ጽጌ ድንግል ምን ይላል ሶቤት ፌሳ ህፃን ሶበሬ እሞ ህፃን አለ እናቱን ሳይ በሚደሰትበት ጊዜ ትፌሳ ስዕለኪ በርእዮ ተሳለሞ እኔም ስዕልሽን በማየት እና በመሳለም እደሰታለሁ ይላል በቃ ልክ ህፃን ልጁን እናቱን ሲያይ ተወቃ ተወሮሮ ቅፎ ውስጥ እንደሚል እና እናት እናት ተብላ በቀራኔው የተሰጠችን በመሆኗ በፍጹም ደስታ ነው ይሄን መርሃ ግብር ምናደርገው እስካሁን የነበሩ ስድስቱ ጉባኤያት በጣም የሚገርሙ ነበሩ እንግዲህ በስክሪን ማሳየትን ጀምር ይመስለኛል ለመጀመሪያ ጊዜ ተደረገው ያው መጋቢት 24 በሐመረኖ ኪዳነ ምህረት ገዳም ነበረ በጣም በጣም ብዙ ህዝብ ነበረ በረከታቸው ይደርብን ብፁዕ አቡነ ሰላማ ነበሩ እሳቸው ናቸው ጉባኤውን የባረኩት ከፖርት ሳይድ የመጣውንም የመቤታችንን የተቀደሰ ቅብ በተዘጋጀው ጠበል ውስጥ ጨምረው ያው በሰጡ ጊዜ የነበረው ሽሚያ የነበረው
ቀላል አልነበረም እጅግ የበረከት ጉባኤ ነበር ሐመረኖ ኪዳነ ምሕረት ትልቅ የበረከት ቦታ እንደሆነች እናውቃለንና ከዛ በኋላ በጣም የመጣው ሰው ብዙ ስለነበረ ይሄ ነገር ጉባኤ ማዘጋጀት በጣም ይከብደናል ብለን ነበር ነው ማንተም ነገር ግን ወይዘሮ አርሴማ በእለቱ ታላቅ ራይ በመመልከቷ ምክንያት ያው አንተና ኢንተርቪው ያረካትና በጣም ተደስተን አሄ ነገር እግዚአብሔር የፈቀደው ነው ምንባርላክበት ነው ብለን ያው ሳሪ ተምህረት በጣም በሚገርም መልኩ 23000 አበባዎች ዘካርያስ ለስዕልኪ አክል ለርእስ አብሎ በስዕሏ ፊት አበባ ያስጌጥ ነበረ አበባ ቢያልቅበት ደግሞ ይያፍርቀው ይመቅደመ ስዕልኪ ወራ ጽጌረዳ ማህልቀ የጽጌረዳ ወራት ቢያልቅ እንኳን በስዕልሽ ፊት መቆምን አላፍርም ብሎ እንዳደረገ እኛም በ23000 አበባ የተቀደሰውን ቅብ ደግሞ ለመጡት ሁሉ በተለይ ወንዶች 50000 በላይ ተዘጋጅቶ ስዕሏ በሰረገላ ባባቶች ተይዞ የነበረው ህዝብ ያገኘነውን በረከት እጅግ የሚገርም ነበር እንደገና ሶስተኛ ብፁዕ አቡነ ሳሙኤል በሰሜን አሜሪካ ያሉት የመቤታችንን ስዕል ያጠኑ ሐመረኖ ኪዳነ ምህረት ገዳም ተደገም እጅግ እጅግ ደስ የሚያሰኝ ነበር እንደሚታየው የነበረው ህዝብ እጅግ እጅግ ብዙ ነበርና በጣም የሚደንቅ ነበርና እንጦጦ ሐመረኖ ኪዳነ ምህረት እንግዲህ ሁለቴ ያደርጓል ሌላው ቃሊቲ ቁስቋም የነበረው ጥር 6 የነበረው መርሃ ግብር እጅግ የተለየ ነበር እንደሚታወቀው በመለከት በነጋሪት የመቤታችን ስዕል ታጅቦ ህል እየተባለ የተዘመረ ለቱም ደግሞ ኢየሱስ ነበር በጣም ሰፊ ትምህርት ተሰጥቶ የተባረክንበት ነው ሌላው ምስራቀ ጸሐይ ቀበና መድኃኔዓለም ካቴድራል የተደረገው ነው አንደኛው ወርሃ ጽጌ ላይ ጥቅምት 26 ነው እንደሚታየው ዘታቅፍዮ በሚል ሁሉም አበባ ይዞ መቤታችን ያ አበባትን መሰላለች ልጇ ወልደ እግዚአብሔር ኢየሱስ ክርስቶስን በአበባ ይመሰል ለምሳሌ መቤታችን በነጭና በቀይ አበባትን መሰላለች ነጭ ንጽህናዋ ቀይ ውበቷ ነው ልጇ ኢየሱስ ክርስቶስ ደግሞ በነጭም በቀይም አበባ ይመሰላል ነጭ ያው ፍጹም አምላክ መሆኑን ያስረዳል ቀይ ደግሞ ፍጹም ሰው መሆኑን ያስረዳል እንደገና ቀይ ጽጌረዳ ደሙን ማፍሰሱን ያስረዳል ነጭ ጽጌረዳ ትንሳኤውን መግለጹን ያስረዳልና ምእመናን ይዘው በፈረስ በሰረገላ ሆነ የመቤታችን ስል በጣም በታ ላቅንቀት ያከበር ነው መርሃ ግብር እንግዲህ ተመልካቾቻችን ያያዩት ነው እንደገና ምስራቀ ጸሐይ ቀበና መድኃኔዓለም ነሐሴ 14 የሱባኤው ማጠቃለያ ሰላም ለፍልሰተ ስጋኪ በሚለው መርሃ ግብራችን አቡነ ማቴዎስ መጥተው በጣም በታላቅ ድምቀት ጅግ በሚገርም ድባብ የመቤታችንን ያው ጉባኤ እንደሚታየው አድርገናል በባህር ማዶ ደግሞ በሰሜን አሜሪካ ቅድስት አርሴማ የሚታይ ነው እንግዲህ እዛ ሰሜን አሜሪካ በሚገርም መልኩ ምእመናን የመቤታችንን ስዕል ይዘው እጅግ በሚያስደንቅ መልኩ ብፁዕ አቡነ ፊልጶስ በመጀመሪያው በተገኙበት ጉባኤ በቨርጂኒያ መካነ ሰማያት ቅድስት አርሴማ ቤተክርስቲያን በመቀጠል ደግሞ ቨርጂኒያ ቁስቋም ቤተክርስቲያን በሚገርም መልኩ እንደዚህ ባለ ድምቀት መርሃ ግብሩ ተከናውኗል ማለት ነውና በሰሜን አሜሪካ ደግሞ በጣም ሰፍቷል እጅግ እግዚአብሔር የተመሰገነ ይሁን አሁን ደግሞ ያው በገነተ ጽጌ ቅዱስ ጊዮርጊስ የመቤታችን ረፍቷ ነው ጥር 21 እና ሐዋርያት የተሰበሰቡበት ነው ጥርላስ በደመና ጠቅሰው ልታርፍ ነውና በረከቷን ለማግኘት በቤተክርስቲያናችን መጻሕፍት እንደሚነግሩን የመጡበት ዕለት በመሆኑ 21 ያረፈችበት ነው ልጇ ጌታችን ተገልጾ ከዚህ ዓለም ወደዛኛው ዓለም የተሸጋገረችበት በመሆኑ እንግዲህ ቅዱስ ጊዮርጊስ ደግሞ ሰባተኛው መርሃ ግብር እንደ እግዚአብሔር ፈቃድ እናደርጋለን መምህር እውነት በጣም እግዚአብሔር ይስጥልን ይሄ ጉባኤ በዚህ መልክ እስካሁን ብዙ ውጣ ወረዳለው እናውቃለን ውስጥ ያለው ነው ምናውቀው ከፍተኛ ገንዘብ የሚጠይቅ እውቀት የሚጠይቅ እንደው ጥበብ የሚጠይቅ ነው መቼም እግዚአብሔር ካረዳህ አይሆንም እና አንተንም እግዚአብሔር ይረዳህ ስለሆነ እንደው አብዝቶ አሁንም ደጋግሞ ይርዳልን እንላለን እንግዲህ የጨለመው ዘመን ማለቂያ ምልክት ተደርጋ የተሰጠችው እናታችን ቅድስት ድንግል ማርያም ሰባተኛው ጉባኤ በገነተ ጽጌ ጥር 19 ጊዮርጊስ ከቀኑ 9 ሰዓት ጀምሮ በደማቅ ሁኔታ ይካሄዳልና ሁላችሁንም ነው እንግዲህ ኑ ብለን እንጠራችኋለን ድንግል ማርያምን እናወድስ እንዘክር በጣም ታሪካዊ ዕለት ነውና ኦርቶዶክሳውያን መቅረት አይፈቀድላችሁም እንግዲህ ድንግል ማርያም ጥሪ አቅርባለች ኑ ልባርካችሁ ኑ ልቀድሳችሁ ይያለች ነው
ለሁላችሁም ይሄን ጥሪ እናቀርባለን። እንደው መጨረሻ ላይ በዚህ ጉባኤ በተመለከተም ታስተላልፈው መልእክት ካለ። ያ እንግዲህ የመቤታችን በረከት አብረን ሳተፍ ነው። ሁላችንም ፍቅሯ ጣይመ ፍቅሯ ቀላል አይደለም፣ እናትነቷ ቀላል አይደለም። አንድ ሊቅ ብለዋል፣ እግዚአብሔር አይኑን ሲገልጥ የተመለከታት አይኑንም ሲጨፍን ያያት ቅድስት ድንግል ማርያም ነው ያሉት። በጣም አባባል በጣም ይገርመኛል። እውነት ነው። ታኅሳስ 29 በቤተልሔም ግርግም ስትወልደው አይኑን ሲገልጥ የመጀመሪያ ያየው እናቱን ነው። እሷም ደግሞ መጀመሪያ አምላክ በስጋ ሲገለጥ ያዩ አይኖቿ የተመሰገኑ ናቸው። ቀራኒዮም ላይ ሲሰቀል ለቤዛ ዓለም እግረ መስቀሉ ስር ነበረች። እነኋት እናት ካለ በኋላ ነው እንግዲህ ተፈጸመ ብሎ ቅድስት ነፍሱን ከስጋው የለየው። ስለዚህ ሊቁ አለ መቤታችን ወደድኩኝ በጣም ወደድኩ ብለህ አትጨነቅ፣ ልጇ ኢየሱስ ክርስቶስ ከወደዳት የበለጠ አንተ ልትወዳት አትችልም አለና ከአንስት ዓለም መርጦ ከማኅፀን ሐና ፈጥሮ የእናት አማላች ፊት ያስመልስ አንገት ያስቀልስ የሰጠን ምስጋና ይግባው ከማለት ውጪ ሌላ ምንም ነገር አንልምና ቢቀሩ በረከት የሚያመልጣቸው እነሱ ናቸው፣ ቢመጡ የሚባረኩበት እነሱ ናቸው። ስለዚህ ሁላችንም ተገኝተን መቤታችንን አክብረን ክብር እንድናገኝ መልእክቴ ነው። በዚሁ ላይ ደግሞ በረከተ ስጋ በረከተ ነፍስም ነውና የታመሙማንም ብዙ ተፈውሷል። በተቀደሰ ወዟ ከሰለው አለ በሚፈሰው ያንንም በተቻለ አቅም ለመጡት ሁሉ ለማዳረስ ይሞከራል። ስለዚህ ፍጹም በረከት የምናገኝበት በመሆኑ መቤታችንም በረድኤት ተገኝታኛ ልጆቿ የምትባረክበት ነው ብዬ አምናለሁ። ሁሉም ነገር በእምነት የሚከወን በመሆኑና እንግዲህ መምህር መቤታችን በረድኤት ጠብቃ ከልጇ ማልዳ ጉባኤውን መልካም እንድታደርገው በጸሎት ያስቡን። ይሄን እላለሁ። በጣም እግዚአብሔር ይስጥልን። እንግዲህ ፈጣሪን የወለደች ልዩ እናታችን በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ጥር 19 በታላቅ ድምቀት የሚከበር ጉባኤ ተዘጋጅቷል። ደግመን ኑ ድንግል ማርያምን እንዘክር እናወድሳት እንላለን። በረከቷ ለሁላችን ስለሚደርስ ማለት ነው። መጋቢ ሐዲስ ዶክተር ሮዳስ ታደሰ፣ ስለዚህ ታላቅ ጉባኤ ይህን የመሰለ ማብራሪያ ስለሰጠህን ከልብ እናመሰግናለን። እግዚአብሔር ይስጥልን።